በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ አባቶቻችን መነኮሳት፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ በዚች በቅድስት ቤተክርስቲያን የተሰበሰባችሁ ምእመናን ሁላችሁ በእግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። ድንግል የፈቀደ አባቶቻችን አምላክ ለውድ እግዚአብሔር የተመሰገነ ይሁን። እኔ እንኳን አጠር ያለ እንደው ማኅበረ ቅዱሳን ማን ነው? ማኅበረ ቅዱሳን የወረዳ ማዕከላችን ምን ይሰራል የሚለውን 5 ደቂቃ ስጄ መልእክት ለማስተላለፍ ያክል ነው። እንግዲህ ወንድማችን ቅድም እንደተናገረው ማኅበራችን ማኅበረ ቅዱሳን በቅድስት ቤተክርስቲያን አስተዳደራዊ መዋቅር ስር ኃላፊነት ያገልግሎት ኃላፊነት ተሰጥቶት ምእመናንን ለቅድስት ቤተክርስቲያን አገልግሎት ለሰማያዊ መንግስት ለኢየሩሳሌም እንዲበቁ የበኩሉን አስተዋጽኦ የሚያደርግ ማህበር ነው። በ1970ዎቹ ከኢትዮጵያ ከተለያዩ አካባቢዎች የመጡ ወንድሞችና እህቶች በግቢ ጉባኤ በዩኒቨርሲቲ ባላቸው አገልግሎት እንግዲህ ከቤተ መንግስት በነበረው ጫና ጾም መጾም፣ ቅዳሴ ማስቀደስ፣ ነጠላ መልበስ፣ መስቀል ማድረግ አይቻልም በተባለበት ጊዜ የቤተክርስቲያናችን ነገር እንዴት ይሆናል ብለው እንዴት እንጾማለን እንዴት እንጸልያለን እንዴት እንሰግዳለን ብለው ተሰብስበው ተመካክረው በዛ ምክንያት ተነሽ በመሆን በአባቶቻችን በቅዱሳን ጳጳሳት መልካም ፍቃድ እንግዲህ በ1984 ከተመሰረተ በኋላ በተለያዩ መንገድ ምእመናንን ያገለገለ ቤተክርስቲያንን ባገልግሎት እየደገፈ ይገኛል። እንግዲህ በዚህ መሰረት ወረዳ ማዕከላችን የሁለት ወረዳ ማዕከል የተለያየ አገልግሎትን ያገለግላል። ሁላችሁም እንደምታውቁት በተለይ በዚህ ዘመን በቤተክርስቲያናችን ህንጻ ቤተክርስቲያንም ይሁን የምእመናን ህብረት ወይም ደግሞ ያንዳንዱ ምእመን በፈተና ያለበት ዘመን ነው። በተለይ እኛ ባለንበት አጥቢያ ወይም ደግሞ እኛ ባለንበት ማዕከል ወረዳ ማዕከልም ውስጥ ብዙ አብያተ ክርስቲያናት ተዘግተው እንደውም ደግሞ አብያተ ክርስቲያናት ተዘርፈው ምእመናን እየተገደሉ እየታረዱ ያለበት ዘመን ነው። ሁላችሁም ታውቃላችሁ። ስለዚህ በዚህ ዘመን ምእመናን ከንቱ ሞት እንዳይሞቱ አባቶችም ደግሞ ለምእመናን እንደዚህ መከራ እየከፈሉ ምእመናን አማማታቸው ከንቱ እንዳይሆን ለመንግስተ ሰማያት ለቅድስት ቤተክርስቲያን አገልግሎት እንዲጸኑ ለመንግስተ ሰማያት እንዲበቁ በማለት ማህበረ ቅዱሳን በየጊዜው ያገልግሎት ዘርፍን ያዘጋጃል። አንዱ ይሄ የህይወት ጉዞ ወይም ደግሞ ሀዊረ ህይወት ነውና እንግዲህ እግዚአብሔር በፈቀደ የዕለቱን የዛሬውን ሀዊረ ህይወት በዚህ መልኩ አሳክተናል። ለወደፊትም ደግሞ ተዘጋጅቷል። እንግዲህ እግዚአብሔር በፈቀደ ጥሪ ስናደርግላችሁ ተሳተፋላችሁ። ከዚህ በፊት እንግዲህ ወረዳ ማዕከላችን የተዘጉ አብያተ ክርስቲያናት ወደ 54 አካባቢ በወረዳችን ስር አብያተ ክርስቲያናት አሉ። አብዛኛዎቹ ጥሩ ያገልግሎት ደረጃ ያሉበት ነው። አንዳንዶቹ ደግሞ በወር አንድ ጊዜ የሚቀደስባቸው ናቸው። የተወሰኑት ደግሞ ጭራሽ ነው አገልግሎት የሌለባቸው የተዘጉ ካህናት የሌለባቸው ምእመናን ልጆቻቸውን ክርስትና የሚያስነሱበት ቦታ የሌላቸው መስቀል መሳለም የማይቻልበት ያሉ አሉ። ካህናት የሌሉበት ካህናት ማየት የሚናፍቅባቸው ቦታዎች አሉና እንግዲህ የተወሰኑትን በማስከፈት ከዚህ በፊት የማኅበረ ቅዱሳን አባላት የወረዳ ማዕከላ አባላት በዚህ በጉዞ በተለያዩ ገቢ በሚያገኘው የማስከፈት ስራ ሰርቷል። አንዳንድ ቦታዎች ደግሞ እንደዚህ የተዳከሙ ያለው የአገልግሎት ድርሻ እየተደከመ ያለባቸውን እንደዚሁ ገንዘብ ከምእመናን በመሰብሰብ ከተለያዩ ገቢዎች በመሰብሰብ አባቶችን የአብነት ትምህርት አባቶች የሚያስተምሩ አባቶችን እንደዚሁ ድጎማ በመስጠት የአብነት ትምህርትን ትምህርት ቤቶችን በመክፈት ቤተክርስቲያንን እያጠናከረ ይገኛል። ከዛ ውጭ በሁሉም በ54ቱም አብያተ ክርስቲያናት ያሉ የሰንበት ትምህርት ቤት እህቶችና ወንድሞችን በመሰብሰብ ወጣቶችን በመሰብሰብ ወቅታዊ የቤተክርስቲያን ሁኔታን በማሳወቅ ለምእመኑ ሄደው እንዲያስተምሩ በወረዳ ማዕከላችን ጽፈት ቤት ሰብስቦ እንግዲህ የአንድ ሳምንትም የሁለት ሳምንትም ስልጠና ከዚህ በፊት ሰጥቷል። ከዛውጭ በተለይ በአጥቢያ ቤተክርስቲያናችንና እንዲሁም በወረዳው ውስጥ ባሉ የከተማ ቤተክርስቲያን ሰንበት ትምህርት ቤቶችን ያስተምራል። ጉቢ ጉባኤዎችንም ያስተምራል። እነዚህና እንደዚህ የመሰሉ ልዩ ልዩ ድርሻዎች አሉትና ከዚህ በፊት እግዚአብሔር ፈቀደ ድርሻዎቹን እያከናወነ ይገኛል። ለወደፊት ግን ቅድም ወንድማችን እንደተናገረው ወረዳ ማዕከል ብዙ ያገልግለ ድርሻ ቢኖረው አንደኛ አገልጋይ የለም።
እንግዲህ ከግቢ ጉባኤ የመጣችሁ ወንድሞች በአባልነት እንዲሁም ደግሞ ምህመናን በደጋፊ አባልነት ወደፊት ተሳትፋችሁ ቤተክርስቲያናችንን እግዚአብሔር በፈቀደ እንድንረዳ ይሁን የሚለው የወዳ ማከላችን መልእክት እንግዲህ ለዚህ ጉዞ መሳካት በዋነኝነት የሆለታ ወረዳ ቤተክነት ከአስተዳዳሪው ጀምሮ ከጻፊው ጀምሮ ሁሉም አባላት ደብዳቤ በመጻፍ ስልክ በመደወል ፈቃድ በመስጠት ትልቁን ድርሻ ይወስዳሉና እነሱ እንድታመሰግኑልኝ ይፈልጋለሁ። ከዛውጭ በተለይ እዚህ ይሄ ጉዞ የተካሄደበት ቤተክርስቲያን የካው ቅዱስ ጊዮርጊስ ቤተክርስቲያን አባቶች አስተዳዳሪ በእውነት ፈቃዳቸውን በመስጠት ለምእመናን የሚሆነውን ምግብ በማዘጋጀት ቦታ በማዘጋጀት በጣም ትልቅ እርዳታን ያደረጉልን እነሱንም እግዚአብሔር ይስጥልን እነሱንም እንድታመሰግኑልኝ በዚሁ ጠይቃለሁ። ከዛውጭ ግን በከተማችን ያላችሁ እናቶች አባቶች ወንድሞች ሳትሰለቹ መኪና ባጋጣሚ የመኪና ሾፌር ታሞብን ትንሽ በመዘግየታችን ምክንያት ጉዞው እንዲሳካ ከዚህ በፊት ከዚህም በተጨማሪ ገንዘብ ከፍለው ለጉዞ ከመጡት ውጭ ደግሞ ቤተክርስቲያን እንደግፋለን ይያሉ ሳንቲባቸውን ይያዋጡ ጉዞ እንዲሳካ ያደረጉ ወንድሞችና እህቶች አሉ። እነሱን እግዚአብሔር ይስጥልን። ከዚህ በተጨማሪ እንግዲህ እግዚአብሔር ቢፈቅድና ብንኖር በሚመጣው በአብይ ጾም በጌታችን በመዳንታችን በኢየሱስ ክርስቶስ ጾም ወደ ፋሌ ቅዱስ ገብርኤል ጉዞ ታስቧል። እንግዲህ እዛ ቦታ እንደዚህ አባቶች ኑረው ቅዳሴ ተቀድሶ አይደለም እናገኘው የእግዚአብሔር ቤት በተመቅደሱ ተዘክቶ ቅዳሴ ሳይቀደስበት አባቶች ጸበል የማይረጩበት ክርስትና የማይነሳበት ቦታ ነውና ምእመናን ቤተክርስቲያን ሄደን ጉባኤ መሳተፋችን በጣም ትልቅ ዋጋ አለው። እንዲሁ እንደው ደርሶ መምጣት ብቻ እንዳይመስለን አባቶች በጣም ብዙ አስተምረዋል በጣም ብዙ ተናግረዋል። አንድ ነገር ላንሳና ጨርሳለሁ። ንህማን የተባለ በቤተክርስቲያናችን መጽሐፍ ታሪክ ላይ በዘመነ ብሉይ ተጽፎ የተገኘ አንድ ከነገስታት ወገን ይሆናልና እሱ በታመመ ጊዜ ወደ ኤልሳ ሄዶ አንዴ በኔ ጋር አፋናና ፋርፋ የሚባል ወንዞች አሉ ብሎ ተሳለቀ። እሱ ግን መዳኑን ባንዲት ብላቴና ሄዶ በዮርዳኖስ ወንዝ በዳነ ጊዜ ያለውን ነገር ልንገራችሁ። አባቴ ኤልሳ ወይ አንተ እዚህ ካለህበት ቦታ አፈር በግመሎች ጭኜ ልውሰድና ሄጄ እግዚአብሔርን ላምልክበት እሱ ላይ ልስገድበት እሱ ላይ ልጸልይበት አለ። አንድ ንዕማን የሚባል ይቅርታ ኤልሳ የሚባል እግዚአብሔር ሰው የተቀመጠበትን ቦታ አያችሁ። እኛ የምንረግጣት ቤተክርስቲያን እግዚአብሔር ቅዱስ ጋውና ክብር ደግሞ የሚፈተትባት የእግዚአብሔር ደም የነጠበባት ቤተክርስቲያን መምጣታችን በራሱ ትልቅ ነገር ነውና ተምረናል። እግዚአብሔር አምላክ አስተምሮናል። እግዚአብሔር አምላክ መክሮናል። እንግዲህ እግዚአብሔር አምላክ ዋጋችን ይስጠን። እባካችሁ በተለይ በከተማችን ያላችሁ ምእመናን ወረዳ ማዕከሉን በመደገፍ ምትችሉ በገንዘብ ማትችሉ በእውቀት ደግሞ ከዚህ ባለፈ በተለያዩ ያገልግሎት ክፍላት መታችሁ እንድትሳተፉ ይሁን ነው። እግዚአብሔር ይስጥልን። እግዚአብሔር ያክብርልን እና አመሰግናለሁ። እሺ ምስጋና ያስፈልጋችኋል ብሎ ወንድማችን ለጠቀሳቸው ሁሉ አንድ ላይ አመስግነናቸው። እግዚአብሔር ይስጥልን። እጅግ አድርገን እናመሰግናለን። ምናልባት ዛሬ የሰጣችሁት እንግዲህ አባቶች በስርዓተ ቅዳሴ ላይ አውፈኩ እየሰጠኝን ሰጠውክ ነው አይደል ብላችሁ እግዚአብሔር ከሰጣችሁ ለእግዚአብሔር ደግሞ መልሳችሁ የሰጣችሁት ስንት እንደሆነ ቆጣሪዎቻችን በኋላ ያሳውቁናል። እስከዛ ምናልባት ዛሬ በእጃችሁ ያላዛችሁ ቃል መግባትም የምትፈልጉ የቤት ክርስቲያን አገልግሎት ለመደገፍ ካላችሁ ቃል መግባት ትችላላችሁ። ወንድሞች አሉና እነሱ ጋር መጣችሁ መመዝገብ ትችላላችሁ። አሁን በቀጥታ ወደ አባቶች መልእክት ነው የሚሄደውና አባቶች መልእክት ያሰላልፉልናል። Thank you.
እሺ ተጋብዞ የማጡ መካከላችን ያለው ከሰበታ የማጡ አባታችን አለውና እሳቸው መልእክት ያሰላልፉልናል። بسم الله ومن فسك الدوس هادو أملاك أمين وكا أبا أن إلما أن أفور أقول كله وكا يوتوب كيتشا أمين أكا مولتن وكا يوغا لنسان بدين أنا الرانو غي من أمن تاكنتي تناندورا يوكين أول جف يوكين كريستن ناكاسو يوكين مو غافة تابوني gafa tabota ayana kabajinu male akkanatti namni baaye walargine beekna jira jirumiti aragaru ifni akka afuri kulkullu nuttimut ifni garakeenya dufa jira jechuna burhan wada alam matta yemilaw zare bezi bota lay lenya tegelsolna lezi lekawo debre menkrat atmiya memenan ዛሬ ብርሃን ተገልጾልናል። ምክንያቱም ሀቢረ ህይወት ማህበረ ቅዱሳን በየቦታው ሲያይን መራግብር ሲፈጽም ሁላችን እናውቃለን ትልልቅ ስራዎች የሚሰሩበት ነው። ህይወት የሚገኝበት ትልልቅ ስራ የሚሰራበት ነው። ዛሬ ደግሞ ደብረ መንክራት ካው ጊዮርጊስ ይህንን እድል ስላገኘ በጣም ደስ ብሎናል። እግዚአብሔር ያክብርልን ማህበሩን እግዚአብሔር ያጠንክርልን ዛሬ የመጣችሁትን ሰዎች ሁሉ እግዚአብሔር በጸጋና በበረከት ይጎብኝልን። ይህንን የተረሳ ቦታ ከ1870 ዓመተ ምህረት በፊት የተመሰረተ ደብር በአሁኑ ጊዜ ግን ኮስሶ ያለ ደብር ምክንያቱም በየቦታው አጥቢያ ቤተክርስቲያናት ሲመሰረቱ ሰው በሚኖርበት አካባቢ ላይ ቤተክርስቲያን ሲመሰረት ይሄኛው እየተረሳ ለቀብር ካልሆነ በስተቀር ሰው ወደዚህ ብዙ የማይመጣበት የሆነ እየተጨነቅን ነበር። ከማህበሩ ከወረዳ ማይከል ሰዎች ጋር የዛሬ 2 አመት አካባቢ ተነጋግረን ነበር እንዴት ነው ይሄን ቦታ ልናስቀጥል የምንችለው ይሄ ቦታ የቀደመ ክብሩን ይዞ ሊቆይ የሚችለው እንዴት ነው የሚለውን ተነጋግረን ነበር። እግዚአብሔር ፈቃድ ደግሞ ጊዜ ስላለው እግዚአብሔር ስራውን የሚሰራበት ያ ጊዜ ደረሰና ዛሬ በእንዲህ አይነት ሁኔታ ተገናኝተናል። እግዚአብሔር አምላክ በጸጋና በበረከት ይጠብቅልን። ወደዚህ የመጣችሁት ሁሉ እግዚአብሔር አምላክ እንኳን ሳይመጣችሁ በቸርነቱ በምህረቱ በዚህ ቦታ ላይ ሄደን እንዲህ አይነት በረከት አገኘን እንዲህ አይነት ጸጋ በህይወታችን ውስጥ እንዲህ ያለ በረከት አገኘን እንድትሉ እግዚአብሔር ፈቃድ ይሁንልን። የሰማይቱ ፈጣን ተራዳይነት አይለያችሁ። እንግዲህ አባቶቻችን ካህናት አሉ የወረዳው ቤተክህነት ኃላፊዎች አሉ በመሐከላችን እንዴት ትኩረት ሰጣችሁ ተቀናይታችሁ እዚህ ቦታ ስለተገኛችሁልን እግዚአብሔር ያክብርልን ጸጋውን ያብዛልን ክብር ሐዋርያት ያድልልን። እንግዲህ እኔ ከዚህ በላይ የምናገረው ነገር የለኝም። ሁላችሁም ልብ በሉና ይሄንን ቦታ አስተውሉት አስተውሉት። ብዙ ቅዱሳን ብዙ ደጋግ ሰዎች ብዙ የተጋደሉበት ቦታ ነው። ዛሬ ግን እየተረሳብን ስለሆነ ይሄንን ቦታ ባለበት በነበረበት ክብሩ እንዲቆይ የሚያስችለውን መራግብር ወደፊት ከነሱ ጋር እንመካከራለን። እናንተም አትርሱ ለማለት ነው። ሰላም እግዚአብሔር አይለ። እሺ ለውት ያሰማልን ያገርግሩት እድሜያቸውን እግዚአብሔር አምላካችን ይባርክልን። በቀጥታ ወደ ወለማራ ወረዳ ቤተክህነት ዋና ጻፊ መልእክት ነው የምንሄደው። አባታችን መልእክታቸውን ያሰላልፉልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በየማረጋችሁ ሊቃውንተ ቤተክርስቲያን አባቶች ካህናት ላይካን ሚስተር ወንድሞች ዲያቆናት በዚህ ቅዱስ ስፍራ የተሰበሰባችሁ የሎል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም ያደረ ልጆች የቅዱሳን መላእክት የጻድቃን የሰማዕታት ወዳጆች
እንደምን ዋላችሁ? ትክክል ያለ ድምጽ ነው። እስቲ አልተከባችሁም? ይሄን ያህል በልታችሁ እንደምን ዋላችሁ? አከሞልተኒ አሜን። ነገስ እንደነለው የነገሰ ክብር እንደነለው የከበረ የማይሸሙት ንጉስ የማይሽሮት ዳኛ የማያበድሩት ባለጸጋ ገናና የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሞትን ባህር የተሻገርንባት ድልድያችን ከአምላካችን ጋር የተገናኘንባት የብርሃን መሰላላችን የሚበላውን የህይወት ምግብ ያፈራችልን የህይወትን መጠጥ ያስገኘችልን ቅድስተ ቅዱሳን ንጽህተ ንጹሐን መትሕተ ፈጣሪ መልዕልተ ፍጡራን ጌታ ያየንባት መስታወታችን የአዲስ ኪዳን ኪሩብ እናታችን ድንግል ማርያም ምስጋና ለእሷ ይሁን። በምልጃቸውና በጥበቃቸው በረድኤታቸው ያልተለዩን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግላን በየማረጋቸው ምስጋና ለእነሱ ይሁን። እግዚአብሔር ህዝቡን ጎበኘ። የሉቃስ ወንጌል ምዕራፍ 7 ቁጥር 15 እግዚአብሔር አምላካችን ሁላችንን ስለጎበኘን ክብርና ምስጋና ለእሱ ይሁን። ታሪኩ ባጭሩ ጌታችን ቅፍርናሆም ሂዶ የአንድን መቶ አለቃ ልጅ ከፈወሰ በኋላ ናይን ወደምትባል መንደር ሲገባ አንዲት መበለት ልጇ ሞቶባት ሊቀብሯት እያለቀሱ እየሄዱ እያለ ጌታ ወደዛች መንደር ሄደ። ከዚያም በኋላ ሰዎች ተሸክሞ የሚሄዱበትን አስከሬን እንዲያቆሙ አዘዛቸውና ተነስ ብሎ ያን የሞተውን ፈወሰ። እግዚአብሔር የተመሰገነ ይሁን። አሁን ብዙዎቻችን በኃጢአት በበደል ሞተናል። ፈዋሽ መድኃኒት ስለሚያስፈልግ ዛሬ የእግዚአብሔር ቃል መድኃኒት ሆኖ ወደዚህ መጥቶ አድኖናል፣ ፈውሶናል፣ አስተምሮናል፣ መግቦናል። ምኞች ሴራ ንዑቅሲ ሴራ ጩቦ ዳፊ ደጠብናን እንዲገኘለ ዱኔ ቱሬ አመሌ ሰገሌቲን ጀጀባኔ ካኔ አበኔ ሞትማ ዋቀዩ ፉቁጴስኑ ሰገሌ ዋቀዩ በረኔራ ዋቀዩ ኑቶ አቴራ ዋቀዩ ኑ ሁበቴራ ገለኒ ፉልፍን ሳፈተው አመስግኑት እግዚአብሔር። እንግዲህ በእውነቱ ከሆነ እዚህ አካባቢ ያላችሁ እስቲ ቁሙ። እዚህ አካባቢ ያላችሁ እዚህ ቤተክርስቲያን የምታስቀድሱ ቁሙ። ከሆሎታ፣ ከአምቦ፣ ከአዲስ አበባ የመጣችሁ ቁጭ በሉ። ቁጭ በሉ እስቲ አንድ። እሺ ሰንበት ተባሪዎቹ እዚህ ናችሁ እንዴ? እሺ በጣም ደስ ይላል። እስቲ ሁላችሁም ቁሙ። ሁላችሁም ቁጭ ብድግ ላሰራችሁ አይደለም እኔ ብትሉም ደግሞ ጥሩ ነው። ብዙ ሰዓት ስለተቀመጣችሁ ቁጭ ብድግ ብትሉም ደግሞ ትነቃቃላችሁ። ይህንን ቀን ያሳየን እግዚአብሔር የተመሰገነ ይሁን። አመስግኑ። ይሄ ቤተክርስቲያን እንግዲህ 145 ዓመት ከዛም በላይ ያስቆጥሯል። በግምት ነው እዛ ላይ የተጻፈው በ1870 ገደማ ነው እንጂ ተዘምሮበት ሐምሌ 1 ገሌ በዚህ በዚህ የተዘመረበት አይደለም። በዚያ አካባቢ በዚያ ዘመን ገደማ የተመሰረተ ነው ከተባለ 3 ኢዮቤሉዮችን ለማክበር 5 ቀን 5 ዓመት ብቻ ነው የቀረው ማለት ነው። ኢዮቤልዩ ስንት ዓመት ነው? 50 ነው አይደል? 150 ማለት ደግሞ 3 ሊያስቆጥር 5 ዓመት ነው የቀረው። ይሄ ቤተክርስቲያን እንግዲህ ጥንታዊ እንደመሆኑ መጠን ግን ብዙ ስራዎች አልተሰሩበትም። ተሰርቶበታል። እንዳውም እየተረሳ ስለመጣ እግዚአብሔር ይመስገን እኛም መተን የጎበኘን ነው። ሶሚ የላክን የጎበኘን ነው። እንደገና እንደሱ ወደዛ እየመጡ እየተፈካከረ ነው። በዚህ ታች ደግሞ ምንድነው አስጎሪ ቅድስት ማርያም ቤተክርስቲያን ተመስርታ በመሰራት ላይ እንድትሰራ እንቅስቃሴ ላይ ናቸው። ይሄ ቤተክርስቲያን ደግሞ አሁን እንደምትመለከቱት አጥሩ ቆርቆሮ በቆርቆሮ ሊሸፈን አሁን ጥሩ እንቅስቃሴ ላይ ናቸው። እስቲ ለእነሱ ሞራ ስጧቸው። እንግዲህ በእውነት ወንድሞች በህብረት ቢቀመጡ መልካም ነው እንዳለ ህብር አጭር ቀይ አጭር ረጅም ጥቁር ቀይ ሳይል ሁሉም ተደምሮ በአንዲት ቅድስት የቤተ ክርስቲያን መንበራችን መጨረሻ ላይ ስለ መርከቢቷ አንስቶ ነበር አይደለ? ቀዛፊው ማን ነው አሉ? መርከቢቷ ምን ነው አልነበራችሁ እንዴ? መርከቢቷ ቤተ ክርስቲያን ተሳፋሪዎቹ
ወራጅ የለም ማለት ነው ወራጅ አይባልም ሁላችን ተሳፍረን ቀጥታ ወደ መንግስተ ሰማያት ቤት እንጂ ዜጋ ወራጅ አይደለ እንደ ታክሲ የለም አሁን ወራጅ የበዛ ቤተክርስቲያን ብቻውን እየቆመች ስለሆነ ከዚህ ሰዓት ጀምሮ ከቤተክርስቲያን መርከብ ላይ ምን የለም አረ ተናገሩ ምን የለም ወራጅ ለታክሲ ብቻ ነው ወራጅ ለመኪና ብቻ ነው እንጂ ወይም ፕሌን ላይ ራሱ ወራጅ አለ እንዴ የለም አይደል መነሻና መረሻ ብቻ ነው ይሄ መነሻችን አይ ደግሞ መንግስተ ሰማያት መረሻችን መሆን አለበት ስለዚህ በአንድነትና በህብረት ቤተክርስቲያንን ገጠር ነው ከተማ ነው ደሃ ነው ሀብታም ነው ሳንል መንከባከብና ማስተዳደር ማሳደግ ያስፈልጋል ዘማሪያኑ በነጭ ጀምሯል ዘማሪያኑ በነጭ ዘማሪ ጨርሷል ሰባኪያንም ነጫጭ ለብሰው የነበረው እንግዲህ ነጭው ቤተ መንግስት ዋይት ሃውስን ሳይሆን ነጭው ቤተ መንግስት መንግስተ ሰማያትን በንጽህና በቅድስና የምንወርስበትን ለመውረስ የምንወስበትን ለማግኘት ሁላችንም ልንዘጋጅ ያስፈልጋል በእውነት ደስ የሚል ነው ከዚህም በላይ የወረዳ ማዕከል የሁለታ ወረዳ ማዕከል ማህበረ ቅዱሳን ከኛ ጋራ በተደጋጋሚ በአንድ ቀን ብቻ አይደለም ተነጋግሮ ምን ማድረግ አለብን ተብሎ ብዙ ቦታ ከዚህ በታች የደከሙ ቦታዎች አሉ ግን ይሄንን ቀስቀሰን ወደ ሌላ እንሄዳለን ከማለት አንፃር ስናስብ ይሄን ቤተክርስቲያን ድጋፍ ያስፈልጋል ይሄን ቤተክርስቲያን ብቻ ሳይሆን ደግሞ ታች ቅድስተ ማርያምን ድጋፍ ስለሚያስፈልግ አሁን ከእናንተ የተሰበሰበው ገንዘብ ያመጣችሁ ጧፍ ያመጣችሁ ሻማ ለሁለት ተካፍለው ነው የሚሰጠው ሰምታችኋል አይደል ስለዚህ ሁለቱም ቤተክርስቲያን አገልግሎት ስለሚያስፈልጋቸው ይሄንን ወጥቶ ወርዶ ዝም ብሎ የተዘጋጀ አይደለም ሚጣፍጥ ምግብ ልፋት አለው ይለው ሚጣፍጥ ምግብ ልፋት አለው ይለው አልበላችሁ አይታፈጥም አሳራተሎም እንዴ ዝም አሉስ አይታፈጥም ይታፈታል ይሄን ሚጣፍጠውን ጉባኤ ይሄን ሚጣፍጠውን ዝግጅት ለማዘጋጀት ማብሩ ወጥቶ ወርዷል ከኛ ጋር እየተነጋገረ ወደ ላይ እየጻፈ ወደዛ እየደወለ ወጪም ያወጣ ከስራ ውጭ ባሉት ቀናትም እንቅልፉን አጥቶ ይናዘጋጅቷልና የሁለታ ወረዳ ማዕከል ማህበረ ቅዱሳንን አመስግኑልን በእውነት አመስግኑልን ከዚህ ደግሞ አባ ሳሙኤል የአስጎሪ ሱባማርያም አስተዳዳሪ እዛ ያሉትን መመናን ካስቀደሱ በኋላ ትምርት ዛሬ እዚህ ነው ብሎ አምጥቷል እዚህ ያሉት ደግሞ አባ ያሬድ የዚህ ደብር አስተዳዳሪ ቶሎ በጊዜ ቅዳሴያቸውን ፈጽመው ምግብ አዘጋጅተው ጠብቆናል በእውነት አመስግኑልን አመስግኑ እንዴ ምስጋና ይገባል መልካም ለሰራ ሁሉ ምስጋና ይገባል እናንተም ደግሞ አይ ዛሬ ፕሮግራም አለብኝ የተለያየ ነገር አለብኝ ሳትሉ ይርቃ ሊቀርባል ሰላም አለ የለም ሳትሉ በፍቅር ተነስተታችሁ ከቤታችሁም ለመጣችሁ ከዚህም ለዚህ ተነስተታችሁ ለዚህ እዚህ ለደረሳችሁ አመስግኑ ለራሳችሁ አጨብጭቡ በሁሉም እግዚአብሔር ተመሰገነ ይሁን የወጨረሻ መልግቴ እኛ ቀድመን ስንመጣ እዚህ አከባቢ የምታስቀድሱ አርፈዳችሁ ይመጣችሁ መኪና አጣችሁ ነው መኪና አጣችሁ ነው ስለዚህ ቅዳሴ ቶሎ እንዲገባ እየተነጋገርን ነው እናንተም ቶሎ መጣችሁ በጠዋቱ አስቀድሳችሁ ከዛ ሰንበቴውን የተባረከ ሰንበቴውን ቀምሳችሁ መልካም ነገር ስለቤተክርስቲያን ተነጋግራችሁ መግባት አያስፈልግም ስለዚህ እንዳሁኑ እንደዛሬ እንዳታረፍዱ በእግዚአብሔር ስም ጠይቃችኋለን እንስማማለን ደፋ ገነማን ቆጣቲ ቅዳሴ ቀደሲ ሰዓቲ ታምረ ማርያም ደገፈዳቲ ጸበል ዱጋቲ እሰቦደ ወንጌል ደገፈዳ ፋርፈና ደገፈዳቲ ገረመነ ሰንበቴት ዴባት ሰንበቴ ከሰንቀመ ቀመሳቲ ደነመዳቲ መነኬ ሰይተረጋን ጋላ መለ ያጠኒ ቁፍተሪ ሞሳ ሲደበለጩ ድፉንም ክርስትና ምት ጠግባቹ እዚ ደሞ ያለው ለበጨመር ምትወጡ ከሆነ ይሄ ክርስትና አይደለምና የቤተ ክርስቲያን ስርዓትና ጌ ነው ለነበረን ሰዓት አምላካችን እግዚአብሔር ተመሰገነ ይሁን ላስተማሩ መመረኖቻችን ቃልዮት ያሰማልን ቃልዮት ያሰማልን በእድሜና በዘጋ ይጠብቅልን ያገልግሎ ዘመናችን ይባርክልን ይቆየን እሺ በቀጥታ ወደ ጸሎቱ ነው የምንሄደው የተቀመጣችሁ እህቶች ወንድሞች ካላችሁ ሁላችሁም ለጸሎት ተዘጋጁና አባቶቻችን በጸሎት ይዘጉልናል መጨረሻው እስከዛ እስክትነሱ መልእክታችን እዚህ የእግዚአብሔር አብ ጸበል አለ ምናልባት ሃይላንድ ያዛችሁት እናቶች እና አባቶች ካላችሁ ይዛችሁ መሄድ ትችላላችሁ የሚል ነው መጨረሻ ላይ ጸሎቱ እንደተጠናቀቀ በሁላችሁም ቶሎ በ10 ደቂቃ ውስጥ በመጣችሁበት መኪና
سلمت ملسو بمكينة وقوم بطبوطان بتغنيونو انجدي زاري بونت تلك ابركات كانو لك زاري بزين ساعت لاي بعد سابا وانا ماكل هورهيوت ودى اسرا مستشي يمتقى حزب يمسات تفبت هورهيوت يتكايدينو مغنيو بكتتا سرچيتم چمر يتلالفينو مغنيونا نعم هورهيوت يكايدينو تكلنيا كان بتككلنيا بوتا ለዮታችን የሚያስፈልገውን ምግብ እንግዲህ በአባቶቻችንና መምራኑ ማማካኝነት ያገኘን ነውና እዚህ መከባቢ እንዲህ አይነት መራግብራት እንዲለመድ እናንተም እንድትበረቱ ለማለት ነው ወደ አባቶቻችን ጸሎት አይቶም ለካችን እግዚአብሔር ወይ በቸርነት በመምረጥ ተጠብቀ ለዚህ ሰዓት እንዳደረስከን ቀሪው ሰዓታችን እንድትባርክልን ለምናለን ከመቤታችን ከወላዲተ አምላክ ድንግል ማርያም ከቅዱሳን መላእክት ጻድቃን ሰማዕታት በረከታቸው ረድኤታቸውን አሳድርብን ጸሎታችንን ልመናችንን ተቀበለ ለሀገራችን ለኢትዮጵያ ለሕዝባችን ሰላሙን ፍቅሩን አንድነቱን እንድታደለን እንዲህ በማለት እንለምናለን አባታችን ሆይ በሰማይ ሰማይ ቀደስ መንግሥት ትምጣ ፍቃድ በሰማይ እንደሆነች እንደሆነ በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምን አቤቱ ወደ ፈተና አታግባ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽም ፍሬ የተባረከ ነው ጸጋን የተሞላሽ ክብርት ሆይ ደስ በልሽ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ወንጌላዊ ንጹሐን ረስን ረስህ ከምድር ሆነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ አሁ እንደ እግዚአብሔር ማርያም ማረነ ክርስቶስ ኦቶ ካፊንሳ ኢየሱስ ክርስቶስ ረሃዲያቴ ሃዲያቴ ኩሉ ህዝብ ከመይ ሰራዲያት እግዚአብሔር ይፍታ